ሰላም ሰላም፣ እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኛ ጋር ሁሉ ሰላም ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ለመስቀል በዓል። እንዴት ናችሁ? ዛሬ እንግዲህ መስቀልን በዚህ መልኩ እያሳለፍን ነው። የባልና ሚስት ክሽን ያለች ሌላ ሰው የማይበላት ለሁለት ብቻ እየቀለድኩ ነው። ይህ ሁሉ መቼም አንጨርሰውም፣ ግን ክሽን ያለ የተሰራችው እንኳን አደረሳችሁ፣ እንኳን አደረሳችሁ በልት ዩሲ። እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም በጤና አደረሰን። አሜን አሜን። ደግሞ ለሚቀጥለው ዓመት እግዚአብሔር በሰላም በጤና ያድርሰን። አሜን። የተራቡትን ያብላልን፣ የተጠሙትን ያጠጣልን፣ የተቸገሩትን ችግራቸውን ያካልልን፣ ሀገራችን ሰላም ያድርግልን። ሰላም ጤና ሆኖ ሀገራችን ደግሞ እኛም በውጭ ሀገር ያለነው ሀገራችን ገብተን ተመስገን ብለን ከህዝቡ ጋር አብረን ከዘመድ ከወገን ጋር የምናከብር አድርገን የተባረከ ዓመት በዓል ያድርግልን። አሜን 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 አሜን። ያው እንግዲህ ወዱ ባለቤቴን ምርቃት ተቀበሉ። ዛሬ እንግዲህ ይሄን ይመስላል። በዚህ መልኩ እያሳለፍን ነው። እንግዲህ እንጆይ አድርጉት። እሺ፣ ምሳ ያዝ አንተ። ምሳ ምሳ እንግዲህ አሁን ምሳችን እንበላለን። ከምሳ በኋላ ቡናዬን እየቆላሁኝ አብረን ከእናንተ ጋር የምናሳልፍ ይሆናል። ስማሙ መስቀል በዓል እንግዲህ ብዙም ጊዜ በክትፎ ነው የሚከበረው። እንደገና ደግሞ ያው ጠጁም አለ፣ ሁሉም ነገር ሙሉ ሙሉ ነው፣ ሁሉ ዝግጁ። እንግዲህ ይሄንን ይመስላል። ተጋበዙልን። ሚጥሚጣ ትፈልጋለህ? ለእንትን ከፈለግ እንትኗ ንቧ ጠጁን አይታ ነው እንትን ያለችው። እና ይህንን ይመስላል ተመልካቾቼ። ሶሪ እንግዲህ ውድ ተመልካቾቼ እንብላ፣ ተጋበዙልን። ያው ጠዋት በገንፎ አሁን በክትፎ ነው እንግዲህ የጥምቀ የመስቀል በዓል የሚከበረው። ያው እንብላ እና ምሳ ተመልሼ እመጣለሁ። እንብላ። የተባረከ ይሁን። እንግዲህ እኛም ስንበላ ስንጠጣ ለተራቡ ለተጠሙት ሁሉ እያሰብን ሀገራችን ኢትዮጵያን ሰላም ያድርግልን። ከምንም በላይ ዞሮ መግቢያችን ሀገራችን፣ ሀገር አለን ብለን ዞሮ እንድንገባ ሀገራችን እንጠብቅልን። ኢትዮጵያ ሀገራችን ነው። እንግዲህ በግድም ቢሆን በዓሉ እንደዚህ እያደረግን እናክብረው። ውድ ተመልካቾቼ ወደ ነዚህ ክችን ስትመጡ እንግዲህ ይሄንን ይመስላል። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አዳዲስ ቤተሰቦቼ ቤተሰቡ ነኝ እላለሁ። በተረፈ እንግዲህ መልካም ሁሉ እየተመኘሁ ቡናውን ደግሞ ስቆላ አሳያችኋለሁኝ። ይሽታታችሁ ቡናው እንግዲህ ቡናውም ተቆላ ሁሉም እየደረሰ ነው። እንግዲህ ራሳችንን እንደዚህ እያደረግን አገር ቤትም ባንሆን እንግዲህ እንደዚህ እንሸውደው ራሳችንን። ቡና ሁሉን ቅርብርብ ባለን ባለቤቱ ነው አንድን ነገር የሚያስተካክለው። እና እቺ ጀበናዋ ደግሞ በቀደመው እስቲ እንደገና ላፍላባት ብዬ ነው
ለማንኛውም ይሄን ይመስላል። ያው እንግዲህ አብራችሁን ቆዩ፣ እመጣለሁ፣ ጠብቁኝ። ምን ነው ቀዘቀዘ? ይቀዘቅዛል፣ ንፋስ መጣ። እንግዲህ እንገባለን። በቃ ቡናው ልቅዳላችሁ ብዬ ነው። እንግዲህ መልካም አዲስ ማን ነው መልካም መስቀል በዓል ይሁን ብያለሁ። እንግዲህ ከዚህ በኋላ ደግሞ የዛሬ ዓመት የምንገናኝ የምናከብር ያድርገን፣ ሀገራችንን ሰላም ያድርገልን። ኢትዮጵያ ሀገራችንን ጀበናዋን እችን ለማሟሸት ያልኳቸው የተሟሸችዋን በዚህ አፍልቼ ነው በዚህ የገለበጥኩት እና እችን ለመቅዳት ትመቻለች እና ይህን ይመስላል። የሁላችሁ በጣም ኮረንቲ የሆነ ቡና ነው። እንግዲህ አመት አመት ያደርሰን፣ ሀገራችን ኢትዮጵያን ይጠብቅልን፣ ፍቅርን ይስጠን፣ ሰላሙን ያወርድልን እና እናንተም ሀሳብ አስተያየታችሁን እየሰጣችሁ እንድትቀላቀሉ ወደዚህ ቻናል በትህትና ጠይቃለሁ። እንግዲህ የነፂ ኪችን ቻናል ብዙ ነገሮችን ያው የባህል የሀገራችንን የካልቸራል ምግቦች ያስተምራል፣ እንማማራለን። የሀገራችንን ባህል ኮፍ ሴሬሞኒ እንደዚህ በዚህ መልኩ እናሳያለን። በእርግጥ ዛሬ መጠጥ የተጨመረው የኮፍ ሴሬሞኒው ሳይሆን በዓል ስለሆነ የምንገናኝባት ዛሬ ነ ሁሉም ባል ሲወጣ ሚስት ትገባለች፣ ሚስት ሲወጣ ባል ይገባል እና እንደዛ ስለሆነ እንግዲህ ዛሬን ደግሞ ይችን አጋጣሚ እንጠቀምባት ብለን ነው አብረን ቁጭ ብለን እየተጫወትን ከቤተሰቦች ጋር እናንተ ከእናንተ ጋርም አብሬ ላሳልፍ ብዬ ነው። እንግዲህ ይሄንን ይመስላል። እናንተም ከወደዳችሁት እንግዲህ ያው እንግዲህ የሚገባውን አስተያየት መስጠት ትችላላችሁ። ይሄን አርጉ ብያለልም እኔም እና ይሄን ይመስላል። ቅዝቃዜ መጣ አሁን ሀገራችን። አሁን እንግዲህ ዊንተሩም እየመጣ ስለሆነ አሁን ያው ሰመሩ እያለቀ ነው እንደምታዩት። አሁን በነገራችን ላይ ስንት ሰዓት መሰላችሁ? ግን ገና ብርሃን ነው። አሁን የሰመር ታይም ስለሆነ አሁን ለሰባት ሰዓት 25 ጉዳይ ነው ማለት በኢትዮጵያ አቆጣጠር ደግሞ ለአንድ ሰዓት 25 ጉዳይ ማለት ነው። ግን እንደዛም ሆኖ እንደምታዩት ብራ ነው ብርሃን ነው እና ይሄንን ይመስላሉ ተመልካቾቼ። እንግዲህ ለዛሬ በጣም እየበረደ ስለሆነ በጣም እየቀዘቀዘ ነው፣ እኛም ወደ ውስጥ እንገባለን። እንግዲህ ይሄን ያህል ካልኳችሁ በዚሁ ልሰናበታችሁ። ከነፂ ኪችን ነው። መልካሙን ሁሉ ተመኘው፣ ሰላሙን ሁሉልኝ፣ ወዳችኋለሁ። ባይ ባይ። የሁላችሁም የዛሬ አመት እንገናኝ። እንግዲህ ሰላሙን ሁሉልኝ ውዶቼ።